እንዴት ነሽ አሁን? እገታው ከተከሰተ በኋላ ነው ይሄ የመጭነቁ ነገር? በቃ አሁን የተውናን ስለሚከሰተው አዛበሬ ደግሞ አለም የዘመዛባቱ ደግሞ ስለምናደድ አዛበሬ ደግሞ የኢትዮጵያ ነገር የወንድሞች ነገር እዛ በቃ ላለማበር እንደዚህ ሲሆን ዘመስምት ነገር አይኖር አልጨነቅም ብዬ ካሲ ሴም ጨነቀ ዘተናላቀም በቃ አሁን የረዶት ጨነቀ ብዬ የተለየ ጠርና እንዴት ከዘርኩ ሰዓት አዛ በቃ ነው በቃ ጭንቀታቸው ብቻነዳ ሲ ጭንቀታቸው እዚህ ዶርም ምናምን 300 ብር ያሉት ከሰራይ ተብያት ዘይ በቃ አዚያ ከተማ ቢያንስ ተቀመጥ ይቻለኛል እንግዲህ ተጠቅሰል ላይ ብሎ ይበርታል ሁኔቶ በቃ ላለማብለሽ እንደዚህ ያላኛሽ ሁኔታው ዝም ላለማብለሽ ደስ ሁኔታው እንደዚህ ሲል በጣም እኮ ይዘገል ነጭ ተማሪ ማለት ተተምሮ ሀገሩ እንዲለውጥ ደና ዜጋ እንዲሆን ነው የሚፈልግን ቱሙ በመንግስታው ቤቱ እንደዚህ ይው ያላኑሮ መኖር ማለት ራስ እኮ ከባድ ነው ዳይምሮ ይዘገልናል ባንድ በኩል እንግዲህ አንቺ እድለኛ ነሽ በርግጥ አሰቃቂ ሆነ ሁለት ሶስት ቀን ውስጥ ጫካ ውስጥ አድረሽ አምልጠሽ እንዳገቷችሁ ይዘዋችሁ ሲሄዱ አይደል ያመለጥሽው አንቺ? አዎ ግማሽን ገነና እንዳደረግን እዛ ጫካ ውስጥ ማለት ነው። እዛ እነሱ መራመድ አቃታቸውና እነሱ ተጎንብቀው ወደቁ ሴቶች በቃ አዛቸው አገኘቻችን ሴት ስለሆነ ደግሞ አዛ እነሱ ተጎንብሶ ሲጎትቱን የተጠፍየ ጫካ ውስጥ ገቡኝ። የጫካው ሶስት ቀን አድርግ ወደ ጥያቄኝ አማራይ ሳታ ስልክ እንኳን እንዳደውል ካቸና ዘተረቀሙና አማራይ ሳታ ወጣው በቃ ወደ መስመር መስመር ድክ ጫካውን ጫርሽ መስመር ላይ ስለወጣ እንደ መዳለለም ፈቃድ አንድ ትልቅ ሰው የኦሮሞ ሰው ያገኘ እሱ ትንሽ ትንሽ አማራኝ ይችላልና በቃ እንዳያለኝ እኮ ይሁን የተወሰነ ነገር እሱ ራሱ አለቀሰ። ምክንያቱም እሱ ልጆች አሉ የኔ ልጆችም አሉ ስለዚህ የኔ ልጆችም ነገማለ እንደዚህ ነው የሚሆነው በቃ የኔ ልጆች ሳልኝ ዩኒቨርሲቲ ለማር ብለው ደው እንደው ለፈኝ ልጅ በግድ ተበትነው ያሉ እሱም ልጅ ይችላልት ነው በልጅ አልጨከነኝ በርግጥ ሰው ሀገር ላይ እንደዛ ቢያገኝ ሌላ ሰው አዘው በጫጭቆ ነው እንጂ የሚጠለኝ ተለይቼም ብቀር አዘው ለይ በቃ ህይወት ያዘው ላይ ነው እንጂ እንትምልኝ ያለም ልጅ ይችላል አንደኛ ትልቅ ሰውዬ ነው ሁለተኛም ልጅ ይችላል ሰው ሀገር ላይ እንደዛ ታይጨክን አዛ ነገርኩት እሱ ሸሚዙን አልብሶ ምናምን ዛፉ ስር ደብቆ አስቀመጠኝና መኪና ለመነ የት ነው የሚሄድም ትፈልጊው ከፈለግሽ ቦታ ነው ላክሻለኝ አይኔ ውስጥ እንድሰጠኝ ፈልግ መልሰ ዘው ደምቢ ዶሎ ከከተማው ለሚት ፌደራል እንድሰጠኝ ነው አልኩት እሺ ብሎ እሱ መኪና ሲመጣ ገባ ውስጥ ወደ ፌደራሎች ሰጠኝ አዛ ተናገሩ ለሚመለከታው በሁለት ቀን መረጃ ስጭኝ ምናምን ብለው ሰብሰባ አድርገው ነገርኳቸው አይ መታፈናችሁንም አልሰማንም ስለዚህ ቦታው ደግሞ እንኳን ለተማሪ ለፌደራል የሚያስጠራ ቦታ ነው በርግጥ ነው ያለውን ህብረተሰብ ያለውን መረጃ አጣሩ እንላቸዋለን ሰራዊትንም እንልካለን እንግዲህ በቃ በተቻለና ቀን እንታገላለን ነው አሉ ሁለት ቀን ያንዳው ወደ ፌደራሎቹ ምናምን እስከባዳሽን መጣው እንስካውን ወርከው ለሰንበት ሆናችሁ ይኑሩ አይኑሩ እኔ ራሷዚ በቃ ሲመረይ ሲመረይ ነው እየተነሰው ገጠርም በቃ ያስራራ ሰባታቸውን ቤተሰብ ይመጡና ያለብሱብኛል ማድርገው ግዳ አየራት ያላማ መዛባት እንደገና ደግሞ የነሱ ሁኔታ ሁኔታው ተሳክሎ እየጨነቀኝ ካለው ፍር ይመጡ ባለከፍብኝ ቁጥር በቃ ከጭንቅላ ጭንቅላት የጭንቅላት እየተዛባን የሚወጡ ምን እየጨነቀኝ ራሱ በቃ እነሱ እየተደበኩ ራሱ እየሱ እንዲሁም በቃ አሁንን አሁን መስኪ ይመጣ እያሱ ውሸቴን ደህና ናቸው እኮ ምንም አይሆኑም ምክንያቱም የገጠር ቤተሰብ ታውቂዋለሽ አንድ ነገር ቢባሉ ተይዘዋል እንደዚህ በቃ ታፍኗል እንግዲህ አይመጣ ድብላችሁ አትሱ ይገሏቸዋል እየብላችሁ አጭንቀት ላይ ጭንቀት እዘው ሌለው እነሱ እንኳን የሚሞቱ ብዙ ማለት ነው እንኳን ልጅ ነው ያል ነገር እኔ እንዲሁም አሁንና አሁን መስኪ ይመጣ አሁንና አሁን መስኪ ይመጣ እያልኩ መንግስቱ እኮ ነው ይዟቸዋል አይዟችሁ ይመጣሉ ምንም አይሆን በቃ አታሱ እያልኩ እነሱን እያረጋገው በየሰዓቱ በቃ እየመጡ ያለብሱብኛል ማረግ ቅጠም ባልቅቅሎ ራስ ያለው ባለፈው ሳምንት መንግስት 17ቱ ተለቀዋል ስድስቱ ናቸው የሚቀረው ብለው ነበር የተለቀቁ አንቺ አይተሻል ውሸት ነው ምንም የተለቀቀ ተማሪ የለም የውሸት ዜና ነው መንግስት ይዞም ይጓዝ ሊለቀቁ ኑሮ ሲጀመር ገና በገናው ነበር የሚደውሉ ነበር እኔ በየደቂቃዋ ማለት ነው በየሰከንዷ ከቤተሰብ ጋር እደዋወላለሁ በየደቂቃዋ ማለት ነው አሁን ምን አዲስ ነገር አለ አሁን ምን አዲስ ነገር አለ እየተባልኩ እየተደወለልኝ ሶስት ቀን ግን ጫካ ውስጥ ስታድሪ
እንዴት ብሎ መሸልሽ እንደው እንዴት ሆንሽ እስቲ ባክሻጫውችን ማማራጨው ሆቴል ላይ ስትይ እንኳን ሶስት ቀን ሳምንት ሁለት ሳምንት እንተቀመጫለሽ ምን ይደረጋል ሰው ሀገር ላይ ባዳ ነው ዘመድሽ የለም ወገንሽ የለም እንዴት አደርጋለሁ እኔ ስጀምር ማስተር የነበር ቅዱስ ሆቴል ነው አጋጣሚ የቅዱስ ሆቴል ስላለ ጎኔ ላይ ምናምን ይዤ ነበረ እና እሱ መድኃኒዓለም እንግዲህ በቸርነቱ እዛም ተለይቼ ቢያንስ የእነሱ ህይወት እንደው ደህና ቢሆንም በቃ እስከኒ ለኢንፎርሜሽን የሚያተረፈኝ እሱ ቅዱስ ሚካኤል መድኃኒዓለም እንጂ ሁላችን ሰጣችን እንቀንሮ በቃ ይታፈኑ አይታፈኑ በቃ ማንም ኢንፎርሜሽን በቃ በዛው ነበር እንጂ ሙተን ምንቀር የነበረ ድራሾታችን እንኳን የሚታወቅ ነገር የለም ነበረ እና እንኳን ሶስት ቀን ሰው ከጨነቀው ህይወቱ እንዳድን ካለ ሳምንት ይችላል አማራይ ሳታዛት እንደምትጠያቀቁ ግን ለሰው ወለት አይመስለውም አሁንም እንደዚህ በየሰን ውሸቷን ነው ፖለቲካ ዝም ብላ ነው በቃ ውሸቷን ነው እየተባለም እየሰማው ነው እኔ ራሱ ዶርም ራሱ ምናምን እዚህ አልወጣም ራሴን ጠብቄ አንተ እየተነከረ እኔ ደግሞ መጀመሪያ ላይ እንደ ኢንፎርሜሽን ምናምን ስናገር ጓደኞቼ ስልክሽን ይዤ በቃ ኢንፎርሜሽን ይባል አትስጪ ብለው እኔ ነበር ግን እኔ ነገ ማልዳ ምንም ስለነበርኩበትኝ ስለተማር ተምሮ አንዳንዴ ደግሞ እንዳልተማረ መሆን ደግሞ በቃ እኔ ብሞት እንኳን ማልሞተውም ከሀገሬ ላይ ብሞት እንኳን አይጨንቀኝም ግና እኔ ለፍልፌ እንኳን እህቶች ወንድሞች ተገልተው እኔ ብሞት ምንም አይመስለኝም ማለት ነው እና ስለዚህ አማራ ይሳጣ ነው ሶስት ቀን ዛፍ ላይ ተንጠለጠብ ያደርጉ ግን ሁሉም ሲደርሰው ነው ለሰው እውነት አይመስልም በእርግጥ ግና ያንን የሚያውቀው ራሴና ፈጣሪ ብቻ ነው። ምግብስ እንደው ምን ቀምሰሽ አደርሽ? አረ ምግብ ሲጀመር ግቢ ላይ እያለና ምንም ሰላም ስለሌለ እንኳን በየሰዓቱ በቃ ለመውጣት ስለምንረበሽ እዛ በግቢ ላይ እያለ እንኳን ምን ከምንበላበት ቆመት የምንውልበት ነበረ የሚሆን ሲጀመር ምግብ የሚባል በዛ ሰዓት ህይወቴ ነው እንጂ ምግብ ትዝም አይለኝ። የወላ ብርድ እንኳን የበረደ የሰው ልጅ እንቅልፍ የሚባል እንኳን አይመጣኝም በቃ ሰውነት በቃ እንደሌላ ነገር ነው የሚቀፈው ይመስላል። አውሬ መሰል ሌላ ነገር ነበር? አውሬ ያው ከእኔ ይርቃል እንጂ በጣም ጅቡጫዋል። ጫካው እኮ ይኸውልሽ ደግ የእኛ ገር ጫካ ምናምን ይህም ጫካ አይደለም። ያና ከሚዛና ግመሮ ነገር ሾ ግመሮ ታውቂ ከሆነ እሱ ነው በቃ ግጥም ሆኖ በዛ እንትን ያለ ነው። ሲያስገቡን ደግሞ በጣም ቀጭን መንገድ ማለት ነው። በዛ ላይ ያስገቡን እና በጣም እውነታቸውን ነው የተለያየሁት ማለት ነው። በጣም ነው የሚያስፈራ። በቃ እና ጨለማ ነው በቃ ደምቢ ዶሎ ሄደ ተማሪ በቃ አማራጭ ስናጣ ዱላይ ስንደፋ ምንም መፍትሄ የሌለው ሲሆን እዛ ላይ ምንም ነገር የሌለ ነገር ሲሆን በቃ ከህይወታችን ምንም አይበልጥብንም። ሁለት ሳምንት ዱላይ ያን ተደፍተን ምንም አማራጭ ስናጣ ተማሩ በቃ ስበር ተመካክሮ በቃ መምህራኑ ስራፉ ከኛ ጋር ሆነ ወጡ ወጡ በቃ ምንም ሰላም የለም። ቢያንስ ጂሲዎችና ሲኖሮች ብዙ ነገር አሳልፋቸዋል አልፈርድባቸውም ግን እናንተ ጥፋቱ በጂሲዎችና በሲኖሮች ነው። ቢያንስ ፍሬሽ ሲመጡ አዚ ሀገር አትምጡ ብላቸው እናንተ መናገር ነበር አዛቸው። እናንተ ለፍታቸው አንትም ብላቸው ብትመጡ እነሱን ግና አትምጡ ብላቸው ነበር ቅድሚያም ስትናገሩ መናገር የነበረ እድል ሆኖ ነው እዚህ ሲደርሳቸው ድሮ የሚመጣች ብለው መምህራኖች ራሱ ቅድሚያ በቃ ወጣ ሄዱ መምህራኖች ናቸው ውጡ በቃ ልብስ ምናምን እያላችሁ እዚሁ ህይወታችሁ እንዳይጠፋ ውጡ እኛም እየወጣን ነው ውጡ ምናምን ብለው ነው ሲጀመር መፍትሄ የሌለው ነገር ሲሆን መምህራኖች ራሱ ፌዴራሎችም እንኳን እናንተን ጠብቀን ኦነግ ሽፍታ ጠብቀን ስንቱን ነው የምንዘልቀው እናንተ በተጎዳችሁ ቁጥር እኛ ይነድናል። በቃ የብሔር ጉዳይ ሆኖ እንዳንገጥም የተለያየ ብሔር ነው ለሀገር ጉዳይ ብለን ምጠብ ስለዚህ አንድ ሁለት እያላችሁ ቀስ እያላችሁ እየወጣችሁ ሄዱ። ዶክመንታችሁን ብቻ እያያዛችሁ ልብስ ምናምን አትበሉ ምናምን ተባለ። እንደተባለው ተማሩ በሞላ ሁለመኑን በቃ ዋዛ ወርግፍ እያደረጉ ዶክመንት ራሱ አልፎ አልፎ የዋዛ ልካኛ አንዳንድ ደህና ሰው እንዳለ ደግሞ እዛ አንዳንድ ተማሪዎች ምርጥ ምርጥ እዚ ኦሮሞ ይችላሉ አልፎ አልፎ አንዳንድ ተማሪዎች ሲወጡላቸው ዶክመንቱ በሞላ ዛ ጥሮት ይወጣ። በቃ እኛ ተማሪ የተባለ አማራ ሲወጣ እየተፈተሹ የእነሱ እንደፈለጉ እንደንት እንዳሉ ነው ይዘው ይገባሉ። በቃ ዶክመንት ራሱ የኔ ራሱ ሶስት ቀን ተይዞብኝ በሶስተኛው ቀን የሆነ ምግባብ ቦልሲ ኦሮሞ ልጅ ነበር እና እሱ ዘበኛ ነው በቃ ነደይ ሳለቅ ሳልቅ ናየኝ እና አባ ሶስት ቀን ምናምን ትስመት ተመላልሽ አይቻልም መጨረስ ምትሰጭ አንሰጥሽ ምናምን ችግኝ እዛም በኋላ እሱ ነው እዚ አነጋግሮ ምናምን እሷ ወጣሽ እዛ እሷ ውተ ደግሞ የሆነ ችግር ቢፈጠምና በፖስታ ይላክልሽ ምናምን ለሰው ስትሳለ አለኝ። አሁን ገና በሰሞ ልክ ሳልነት ለሆነ በመርጌ ከዛ ነበረ ደስ ጠጥቶ ብዙ
ዶክመንት ራሱ ልብስ ምናምን ዶም ይዘው ነው በቃ የነሱ ተማሪ ዶጎኒ ይወጣ ነው ጋር ዶጎኒ ነው ልብሳችን እየወረፈ ያስቀርቷል። መረጃውን ስላወጣሽ ጉዳት ሊደርስብኝ ይችላል ብለሽ ትሰጊያለሽ? አይ ነው ነው ዶርም ምናምን አልወጣም በቃ እኔ በቃ ከመሆን ኮሎሞሪ ነው ጓደኞቼ ሲገባ ስታብ ገለሽ ኢንፎርሜሽን አወጣ ማለት ነው ታይ ባክስታይ እናታባት ስትደርስ እየተባልሽ እዚህ ወጥሽ እናንተ አይ እኔ ብሞት ከእንግዲህ በኋላ ሀገር ይገብሳል በቃ አይጨንቀኝ ዘመድም እንኳ አልቀጠኝ የለኛል ግን እኔ እዚህ ደርሽ ብሞት ምንም አይነትም ወ ሁሉም በቃ ሁሉም ያውቀኝ ተጠንቀኝ እየሰማኝ ነው እየተዘበተ በቃ ብትል በሰዓት ውጭ የሰዓት ጊዜ ቤተክርስቲያን እንኳን መወደው ሞቶ ማድረ መዝሙር ማጥናት የሚባሉት ምን እያልኩኝ እዚህ ቤተክርስቲያን እንኳን ጠዋት በቃ ይዝብ ምናምን ይዘው ይሄዳሉ ያቺ ጠለት አገበች ማታ ምናምን ቤተክርስቲያን ጉባኤ እንኳን ይዛላዳም ጠለት አላደርግ ማታ አዩ ነው በቃ በሰዓት ውጭ ሰዓት ጊዜ ምናምን ከብዬ ማስጠንቀቂያ በቃ ብዙ ልጆች የሚያቆይ ጊዜ በቃ እግዚአብሔር ይመስገን በጣም ክርክር በየቦታው እንኳን ውሸታም የውሸት መረጃ ይዛኑ እንዲያል አገር የምታሳዝን እንደዚህ ደግሞ ማድገተው ነው ዋሽቼ ማለትም አልፈልግም እውነት እውነቱን ተናግረን አብዝተን ከክርስቲያን ደግሞ ውሸት የሚባል ነገርን አይጠበቅም። በስልክስ የደረሰሽ ማስፈራሪያ አለ? ተደውሎ ምናምን ከለዚህ ክፍል ሰዓት አይ ብዝብዝ ቀን ሲንጠብቂ ወጥተሽ ሞተሽ ማለለ አንቺ የት ሀገር ከሀገር የምታተራመሽ የተባልኩ ተፈርጃለሁ። ምን ምንም አልመሰለኝ ብሞትም ከእንግዲህ በኋላ ስለማይጨንቀኝ ማለት ነው ወንድሞች ተገኝተው ነው ብሞት አይጨንቀኝ